በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት 131 የማዕረግ መዝሙር። አቤቱ ዳዊትን ገርነቱንም ሁሉ አስብ። ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ። በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌንም አልጋ አልወጣም። ለዓይኖቼም መኝታ፣ ለሽፋሽፍቶቼም እንቅልፍ፣ ለጉንጮቼም ዕረፍት አልሰጥም። ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ ብሎ እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው። ወደ ማደሪያዎች እንገባለን፣ እግሮች በሞቀበት ስፍራ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተንና የመቅደስህ ታቦት። ካህናትን ጽድቅ ይልበሱ፣ ቅዱሳንም ደስ ይበላቸው። ስለ ዳዊት ስለ ባሪያህ የቀባኸው ሰው ፊት አትመልስ። እግዚአብሔር ለዳዊት በእውነት ማለ አይጸጸትምም። እንዲህ ብሎ ከሆድህ ፍሬ በዙፋን ላይ አስቀምጣለሁ። ልጆች ኪዳኔን ይህንን የማስተምራቸው ምስክሬን ቢጠብቁ ልጆቻቸው ደግሞ በዙፋንህ ላይ ለዘላለም ይቀመጣሉ። እግዚአብሔር ጽዮን መርጧታልና ማደሪያው ትሆነው ዘንድ ወዷታልና። እንዲህም ብሎ ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚች አድራለሁ። አረጊቶቿን እጅግ እባርካለሁ፣ ድሃዎቿን እንጀራ አጠግባለሁ። ካህናቷን ደህንነትን አለብሳቸዋለሁ፣ ቅዱሳኖቿ እጅግ ደስ ይላቸዋል። በዚያ ለዳዊት ቀንድን አበቅላለሁ፣ ለቀባሁትም ሰው መብራትን አዘጋጃለሁ። ጠላቶችም እፍረት አለብሳቸዋለሁ፣ በእርሱ ግን ቅድስና ያብባል። መዝሙር 132 የዳዊት የማዕረግ መዝሙር። ወንድሞች በኅብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጥም እንደሚፈስ ከአሮን ጥም በልብሱ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንዔም ጠል ነው። በዚያ እግዚአብሔር በረከቱ ሕይወትንም እስከ ዘላለም አዘዋልና። መዝሙር 133 የማዕረግ መዝሙር። እነሆ እግዚአብሔርን ባርኩ፣ በአምላካችን ቤት አደባባዮች የምትቆሙ እናንተ የእግዚአብሔር ባሪያዎች ሁላችሁ በሌሊት በቤተ መቅደስ ውስጥ እጆቻችሁ አንሱ። እግዚአብሔርን ባርኩ፣ ሰማይና ምድር የሰራ እግዚአብሔር ከጽዮን ይባረክ። መዝሙር 134 ሃሌሉያ። የእግዚአብሔር ስም አመስግኑ፣ እናንተ የእግዚአብሔር ባሪያዎች ሆይ አመስግኑት። በእግዚአብሔር ቤት ውስጥ በአምላካችን ቤት አደባባይ የምትቆሙ እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ ለስሙ ዘምሩ፣ መልካም ነውና። እግዚአብሔር ያዕቆብ ለራሱ እስራኤልም ለመዝገቡ መርጦታልና። እግዚአብሔር ታላቅ እንደሆነ ጌታችንም ከአማልክት ሁሉ እንደሚበልጥ አውቄአለሁና። በሰማይና በምድር በባህር በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ። ከምድር ዳር ደመናት ያወጣል፣ በዝናብ ጊዜ መብረቅ አደረገ። ነፋሳትም ከመዛግብት ያወጣል። የጽዮን ወኪል ልጆች ከሰው ጀምሮ እስከ እንስሳ ድረስ መታ። ግብጽ ሆይ በመካከልሽ በፈርዖንና በባሪያዎቹ ሁሉ ላይ ተአምራትን ድንቅን ሰደደ። ብዙ አሕዛብን መታ፣ ብርቶች ነገስታት ገደለ። የአሞራውያንን ንጉሥ ሰዎይን፣ የባሳን ንጉሥ ዐግን፣ የከነዓን ነገስታት መንግስታት ሁሉ ገደለ። ምድራቸውንም ርስት አድርጎ ለእስራኤል ለሕዝቡ ርስት ሰጠ። አቤቱ ስምህ ለዘላለም ነው፣ ዝክርህም ለልጅ ልጅ ነው። እግዚአብሔር ለሕዝቡ ይፈርዳልና ባሪያዎቹም ይረዳልና። የአሕዛብ ጣዖታት የብርና የወርቅ የሰው እጅ ሥራ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ ትንፋስ አላቸው በአፋቸው የለም፣ ትንፋስም በአፋቸው የለም። የሚሰሯቸው ሁሉ የምታመንባቸው ሁሉ እንደ እነርሱ ይሁኑ። የእስራኤል ቤት ሆይ እግዚአብሔርን ባርኩት። የአሮን ቤት ሆይ እግዚአብሔር ባርኩት። የሌዊ ቤት ሆይ እግዚአብሔር ባርኩት። እግዚአብሔር የምትፈሩ ሆይ እግዚአብሔርን ባርኩት። በኢየሩሳሌም የሚያድር እግዚአብሔር ከጽዮን የተባረከ ነው። ሃሌሉያ። መዝሙር 135 እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። የአማልክት አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። የጌቶች ጌታ አመስግኑ፣ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላቅ ብርሃን ታምራት ያደረገ ምሕረቱ ለዘላለም ነውና። ሰማያትን በብልሃት የሰራ ምሕረቱ ለዘላለም ነውና። ምድር በውሃ ላይ ያጸና ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃናትን የሰራ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብትም ሌሊት ያስገዛቸው ምሕረቱ ለዘላለም ነውና። ከበኵራቸው ጋር ግብጽን የመታ ምሕረቱ ለዘላለም ነውና። እስራኤልም ከመካከላቸው ያወጣ ምሕረቱ ለዘላለም ነውና።
በጸናች እጅ በተዘረጋችም ክንድ ምሕረቱ ለዘላለም ነውና። ቀይ ባህርን በየክፍሉ የከፈለ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ ያሳለፈ ምሕረቱ ለዘላለም ነውና። ፈርዖንና ሰራዊቱ በቀይ ባህር የጣለ ምሕረቱ ለዘላለም ነውና። ሕዝብን በምድረ በዳ የመራ ምሕረቱ ለዘላለም ነውና። ታላላቅ ነገስታትን የመታ ምሕረቱ ለዘላለም ነውና። ብርቱዎች ነገስታትን የገደለ ምሕረቱ ለዘላለም ነውና። የአሞራውያን ንጉሥ ሰዎን ምሕረቱ ለዘላለም ነውና። የባሳን ንጉሥ አግን ምሕረቱ ለዘላለም ነውና። ምድራቸውን ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና። ለባሪያው ለእስራኤል ርስቱ ምሕረቱ ለዘላለም ነውና። እኛን በመወረዳችን አስቦናልና ምሕረቱ ለዘላለም ነውና። ከጥላቶቻችን እጅ አድኖናልና ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና። የሰማይ አምላክ አመስግኖት ምሕረቱ ለዘላለም ነውና። አሜን። ስብሐት ለአብ ለወልድ ለመንፈስ ቅዱስ ለዓለመ ዓለም አሜን።